ያው ጋይስ አሁን ማይክሮሜትሩ እየተገጠመ ነው። ሲሊንደር ላይነር ጌጂንግ ነው ዛሬ ምን ነው ማይክሮሜትሩ እዚህ ጋር ይሄ 250 ነው ይሄ 250 ሚሜ ነው እዛ ጋር የሚሰካው 100 ሚሜ 150 ነው ተቀላላ 400 ይሆናል ማለት ነው። እቺ ደግሞ ዋና ሜጀርመንቷ ናት። እሷንም እዚህ ጋር እናሰራታለን። ካሰርም በኋላ ከታሰረ በኋላ አራት የተለያየ ቦታ ላይ ቼክ እናደርጋለን። ይሄ እንደምታዩት ፎርዋርድ አፍት አለ፣ ከዛ ፖርት ስታር ቦርድ አለ፣ ከዛ ኦቫሊቲውን ቼክ እናደርጋለን። በዚህ መሰረት ቼክ እናደርጋለን፣ ሳምፕሉ እናያለን። አሁን የምናየው ይሄኛውን ነው። ፎር አፍት ፎርዋርድ እንለካለን፣ ፖርት ስታር ፖርት እንለካለን። በዚህ ሰንጠረዥ ቅድም አሳይቻችኋለሁ። ይሄ የምታዩት ሲሊንደር ላይነር ይሄን ይመስላል። አሁን እኛ የምናየው ከላይዋን ብቻ ነው የምንለካው፣ ጌጅ ፖይንት የምትለዋ። ይኸው እንግዲህ ሲሊንደር ላይነር በፍሪክሽን በኮሮዥን በአብሬዥን እና በስካፊንግ በእነዚህ ምክንያቶች ሊጎዳ ይችላል፣ ወይንም ዲያሜትር ኢነር ዲያሜትሩ ሊሰፋ ይችላል። ሶ ከዜሮ ነጥብ እዛ ጋ የምታዩት ሀወር ከዜሮ ነጥብ አንድ ሚሊሜትር በአንድ ሺህ ሀወር ሪኮመንድድ የሆነ ዊሪንግ ሬት ነው። ከዛ ከበለጠ ግን እንቀይረዋለን። ዊች ኢዝ ምንቀይረው መቼ ነው? 0.8% ኦፍ ኦሪጂናል ዲያሜትር ከጨመረ 0.8% እንቀይረዋለን። ኢፌክቶቹ ደግሞ እዛ ጋ የምታዩት ብሎ ባይ፣ አክስላሬትድ ዊር ኤንቲር፣ ስካፊንግ ፋየር፣ ክራንክ ኬዝ ኤክስፕሎዥን፣ እነዚህ ኢፌክቶች ያመጣል። ይሁላ ማለት ነው ሪዝን አሚን ሲሊንደር ላይ ነው። ያ ቴምፕሌት ባር የምትባለዋ አሳያችኋለሁ። ቴምፕሌት ባር የምትባለዋ ቺናት ቹትና እየለካ ነው ፎርዋርድ አፍት ያው ጋይስ አስቀምጠነዋል። ስንት ይላል? ሜጀርመንቱን እናያለን። ስንት ይላል? እያያችሁት ነው የሜዥርመንቱን ከ50 እስከ 63 ነው የሚለካው። ይሄ ማይክሮሜትር ይባላል። ኢንተርናል ዲያሜትርም በዚህ ነው ሜዥር የምናደርገው። አዎ ሊከተው ነው። እያያችሁት ነው ፎርዋርድ አፍት ኢዲዲያ ሜጀር እያደረገ ነው። ያው እንደምታዩት ገብቷል። አሁን አውጥተን ሜጀርመንቱን ያሳየናል። ኢዲዲያ ይውጣና እስኪ ሱራፌል አውጣው። 3.55 ላይ ነው። 3.55 5 ላይ ላይት ስቶ አብራበ 3.55 እስኪ ላይት አብራልኝ። 3.55 እንደማለት ነው። እሺ 13 25 13 እንደምራችኋለን። እነዚህን ጋይስ 250 100 ከዛ 100 100 እዚህ ጋር ትንሽ ያ ሲደመር ትልና 3 ነጥብ 50 ሲደመር እንዴት ነው የምንለው? 50 ኢኒሻሊ ኢትስ 50 ቻለች ነው 3.5 ጋይስ። አሁን ይሄን አስረዳችኋለሁ። እቺኛዋ 50 ናት። እቺ ጠቅላላ አንድ ያዝልኝ። እቺኛዋ 50 ናት። ከዛ እዚህ ጋር 0 አለ። ከዛ ከሱ በመቀጠል 1 አለ። ከዛ 2 አለ። ከታች ስናየ 0.5 ናቸው ከታች ያሉት። ስለዚህ 0 1 0 1 2 አለን። ከዛ ከታች አንዷን ላይን ስለነካ እዚህ ጋር 2.5። ስለዚህ ይሄ 50 አለ ሲደመር 52.5 ማለት ስለ 52.5 ጠቅላላ ሁሉንም እንደምራቸዋለን ማለት ነው። ስለዚህ ይሄ ጠቅላላ የመጣልን ቅድም ያልኳችሁ 13 25 250 150 ፕላስ 2.55 ማለት ነው። ሰ ጠቅላላ 453 ነጥብ 255 መጥቷል ማለት
ፎርዋርድ ኤንድ አፍት የመጀመሪያው ሜጀርመንታችን እዚህ ጋር ፎርዋርድ ኤንድ አፍት 453.55 ቀደም የነገርኳችሁ እቺ ሚኒመሟ 50 ናት ማክሲመሙ ደግሞ 63 ነው ያልኳችሁ አሁን ላሳያችሁ እዚህኛው ላይ እንደምታዩት እዚህ ጋር ሚኒመሙ 50 ከዛ ማክሲመሙ 53 ያው ሁለተኛውን እየለካ ነው ቀደም ፎርዋርድ ኤንድ አፍት ነው የለካ ነው አሁን ደግሞ አርትዋርድ ሺፕ ወይም ደግሞ አፍትና ፖርትና ሳቦርድ እሺ ፖርትና ሳቦርድ እየለካ ነው ይሄ ፖርትና ስታርፖርት ጨረሳችሁ አዎ አልቋል በጣም አሪፍ አሁን አስወጥተን እናየዋለን ማይክሮሜትር ይሄ ኤክስቴንሽን ማይክሮሜትር ይባላል ባይዘቡን እስከፈለጋችሁ እየጨማመራችሁ ኤክስቴንሽኑ እየጨማመራችሁ የፈለጋችሁትን ኢንተርናል ዲያሜትር መለካት ይችላል ያው እዚህ ጋር መታየት ያው አንድ አለ ከዛ 0 አለ ከዛ 1 ከታች መታየ 1.5 ስለዚህ 1.5 ሲደመር 45 አለቻ 46 47 48 ስትሬት የሆነውን ማለት ነው ከዛ እዚህ ጋር መተን 1.5 ሲደመር እዚህ ጋር 48 1.5 ሲደመር 48 1.98 ይሆናል ማለት ነው 1.98 ስለዚህ ቀደም የደማመርናቸው ላይ እቺኛ 50 አለች 50ው ሚኒመሙ ነው ሲደመር አሁን ያየነው 1.98 ስንደምርበት አጠቃላይ 51.98 ይሆናል ማለት ነው ከዛ እነዛ ኤክስቴንሽኖቹም የጨማመርናቸውን እዚህ ጋር እንጨምራቸዋለን እንዳለ ማለት ነው ጨማምረን እንዳለ የመጣለንን ፎርዋርድ አይ ሚን ፖርትና ስታር ፖርት ነው ፖርትና ስታር ፖርት አ ስታር ቦርድ ስንት ይላል 1.37 አሁን ኦቨሪቲ እንዴት እንደምንሰራ እናያለን እዚህ ጋር ፎርዋርድ ኤንዳፍ 453.55 አግኝተናል እዚህ ጋር ደግሞ ላስት ሪዲንግ ከዚህ በፊት ከአንድ ሺህ አወር በፊት የተለካለ እዚህ ጋር ፎርዋርድ ኤንዳ 453.26 ነው ስለዚህ ይሄ ሲቀነስ ይሄኛው ዊር ሬቱ 0.29 ይመጣል የመጀመሪያ ፎርዋርድ ኤንዳ ፖርትና ስታር ፖርት ደግሞ ይሄ አሁን የለካ ነው 452.98 ላስት ሪዲንጋችን ደግሞ ይሄኛው ነው 452.65 ስለዚህ ይሄ ቺኛ ሲቀነስ ይሄኛው ዊር ሬቱ ይሄ ይመጣል 0.33 ስለዚህ ኦቫሊቲ ማለት ከአንደኛው ዊር ሬት ላይ የፎርዋርድ አን አፍቱ ላይ ፖርትና ሳፖርት መቀነስ ማለት ስለዚህ 0.33 ሲቀነስ 0.29 0.04 ይሆናል ማለት ነው ኦቫሊቲው ስለዚህ በዚህ መንገድ ኦቫሊቲን ኳልኩሌት ማድረግ ይቻላል የታችኛውንም እንደዛው ማለት ነው እዚህ ጋር የታችኛውም ላስት ሪዲንግ ሰጥቷል የታችኛውን ደግሞ ቼክ አርጉት ማለት ነው